በዛ አስቀጥ ይው ስከንት ማለት እስከ ቆርቆሮ ጋር አዎ ይው እስከዛ 3 ሜትር እኮ ነው 3 ሜትር ነው 3 ሜትር ነው አሰላሙ አለይኩም እንግዲህ ዛሬም በድጋሚ ማለት ነው በሌላ ቤት ተከስተናል السلام عليكم ورحمة الله وبركاته ودنا يا تكبراتو يا مامنا تيوب تشانال تكتاتي ارماجو انديتناتو الحمد لله انيا بات امدهنا بيتساب بات زازاتو مسارات زاري بكم مرساكة ما مالتنو يميشت بيت عالب الوكواتو مسارات اهون اصاياتو عالو مالتنو متاويتو بيت قابلي سمنتلا يا مالتنو لابزو تشاتو بارم بقلس انديهم بيينو قابلي سمنتلا اسبالت راريونا بيتنو عرات متو سمانيا كاري نو مالتنو ሙሉ ግቢው ይሄን ይመስላል ማለት ነው። እንግዲህ ያው ብዙዎቻችሁ ጠይቃችሁናል ማለት ነው ህጋዊ ቤት ነው ሙሉ ነገሩ የተሟላ ነው ማለት ነው። ያው እንዳሳየኋችሁ ቅድ ቪዲዮ ላይ ግቢው ይሄን ይመስላል ማለት ነው። ከዛ እስከዛ በደንብ ያስተዋቃል ማለት ነው። ሞር ደሞ ታች ኮሜንት ላይ የጻፋችሁልኝ ገዢዎች ካላችሁ ማለት ነው እዚህ ቤተሰብ ካላችሁ ቤተሰቦቻችሁ የመጡ ቼክ ማድረግ ይችላሉ ማየት ይችላሉ ማለት ነው። እንግዲህ ይሄ የተንጣለለ ግቢ ያለው ቤት ማለት ነው። ስንት ነው ያላችሁ ብዙዎቻችሁ የምታስቡት ነገር ነው ማለት ነው። ወደ ዋጋው ስመጣ እንግዲህ 480 ካሬ ቀበሌ 8 ነው አስፋልት ዳር ነው። ይሄን ሁሉ ያማከለ ነገር ሆኖ ማለት ነው ዋጋው ያው በአካል ስትመጡ የሚቀንስ ነገር እንደሆነ ባልትቤቶቹ ነግረውናል። አሁን ለኛ ግን ያሳውቁን ለጊዜው 8 ሚሊዮን ብር ብለው አሳውቁናል ማለት ነው። እንግዲህ ያቀረውን መግዛት የሚፈልግ ካለ ታች ላይ በጻፍንላችሁ ስልክ ማለት ነው ደውሉና አናግሩን። የባልተቤቱና የኔ ስልክ ነው ማለት ነው። መገዛዛት ትችላላችሁ ማለት ነው። ከባልተቤቶቹ ጋር በግልጽ ተነጋግራችሁ የሚቀንስ ነገር ይኖራል። ያንን እንትን ብላችሁ ትገዙታላችሁ ማለት ነው። እንግዲህ ቪዲዮውን ምንም ላልደረሳቸው ሼር በማድረግ ማለት ነው ይተባበሩን ላይክ ያርጉን ማለት ነው። አዲሶች እንኳን ደህና መጣችሁ ሰብስክራይብ በማድረግ ቤቱን ይቀላቀሉት ማለት ነው። ይሄ ቤት ብዙ ጊዜ የቢዝነስ ስራ ምን ሰራበት እንዲሁም የተለያዩ አሪፍ አሪፍ የስራ ፈጠራዎች ማለት ነው ምን ሰራበት ምን ተጠቀመበት ቪዲዮን ምን ለቀበት ቻናል ነው ማለት ነው። ነባሮችም ላይክ ያረጋችሁን ማለት ነው እስከ ቪዲዮ ፍጻሜ አብረን እንቆያለን። እናንተ ላይክ ባረጋችሁን ሰዓት ያው ብዙ ጊዜ እንደምንነግራችሁ YouTube ራሱ አልጎሪዝሙ ማለት ነው የኛን ቪዲዮ ብዙ ሰው ጋር እንዲደርስ ያረጋዋል ማለት ነው። እንግዲህ ሌላም የቀሩ ቤቶች አሉ ማለት ነው። ሁሉንም ወድናንተ ማቀርብ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በዛ አስቀጥ ይው እስከንት ማለት እስከ ቆርቆሮ ጋር አዎ ይው እስከዛ 3 ሜትር እኮ ነው 3 ሜትር ነው 3 ሜትር ነው አዎ አይ ወድናን ሰላም አለይኩም እንግዲህ ዛሬም በድጋሚ ማለት ነው በሌላ ቤት ተከስተናል። እንደምታውቁት ይሄ ጭቃ ቤት ነው እንዳያችሁት ማለት ነው 150 ካሬ ላይ ያረፈ ቤት ነው ማለት ነው። ቤተሰቦች እንዳያችሁት ዛጋ የተረፈ ማለት ነው አምስተኛ ክላስ የሚሆን 3 ሜትር የሚሆን ውጪ ላይ የተረፈ ቤት አለ ማለት ነው። ለክሽኔት የሚሆን ቤት ነው ማለት ነው። ክሽኔት ሙሉ ይገባለት አይደለም እንደ ለማዘዝም ያው ግኛኑን ታዙናላችሁ ክሽኔት ቤቱ ይሰራል ማለት ነው 3 ሜትር ተደርጎ እንሆን እንግዲህ ይሄ ሳሎኑ ነው እንደምታዩት ሳሎኑ ነው አገር ነው የሚያክለው ሳሎኑ ማለት ነው። ሳሎኑ ላይ 5 ሜትር ዘጭ ብሎ መኝታ ጋር በጣም ያምር ቦታ ነው ማለት ነው። 5 ሜትር ነው ሳሎኑ። እዚህ ጋር ደግሞ መኝታ ቤት አለ እዚህ የልጆች መኝታ ቤትም የልጆች መኝታ ቤትም ትሆናለች እዚህ እንደምታዩት በጣም አሪፍ ክላስ ናት። ጽድት ካለች በኋላ አልቋል ኦልሞስት አልቋል ያለቀ ፊኒሽንግ ስራ ነው። እዚህ ጋር ደግሞ የሴት ክላስም ይሄ ደግሞ የሴት ክላስም መኝታ ቤት አዎ መኝታ ቤትም የሴት ክላስም ይመናለች እንደምታዩት ሶስተኛ አንድ ሁለት ሶስት አራተኛ ክላስ ይሄ ውስጡ የሚኒታ ቤቱ ማለት ነው። ሻርና ሽንት ቤት ነው እንዳያችሁት ማለት ነው። ይሄ ቤት እንዳያችሁት ኦልሞስት ያለቀ ነገር ነው እንደምታዩት ከዚህ በኋላ ያለቀ ትንሽ እንደሰራ ነው ማለት ነው። በርና ያለቀ ነገር ነው ህጋዊ ነው ማለት ነው። ካርታን ፕላንም አለው ማስተር ፕላንም አለው ማለት ነው። ቤተሰቦች ይሄን ቤት ለመግዛት እንግዲህ በድርድር በኔ በኩል ትመጣላችሁ ማለት ነው። 3 ሚሊዮን 500 ሺህ ብር ይባላል። እስከ 3 ሚሊዮን ሊሸጥ ይችላል። ያንን ከባልተቤቱ ጋር ተደራድራለች። ታች ላይ ያለውን ስትጠቀሙታላችሁ ባልተቤቱን ታገኙታላችሁ ማለት ነው። ቤተሰብ ሌላም ቪዲዮ አለ ዛሬ ከኛ ጋር እስከ ቪዲዮ ፍጻሜ አብራችሁ ቆዩ።
እሺ ውዶች አሁን ደግሞ እንመታዩት ቤት ማለት ነው 200 ካሬ ላይ ያረፈ ቤት ነው ይሄ ደግሞ አክቹአሊ ሙሉ ለሙሉ ስራው አልቋል ማለት ነው ሽንት ቤት ሻወር ሙሉ ነገሩ ማለት ነው ጽድት ባለ ሁኔታ አልቆ ተጠናቆ ማለት ነው ልሸጥ የቀረበ ቤት ነው ማለት ነው ይሄ እንመታዩት እንግዲህ እንደምታዩት ነው ሙሶሶ የፊት ማን ነው ሴራሚክ ሙሉ ግርግዳው ሴራሚክ ነው ማለት ነው እንደምታዩት ከኋላ ደግሞ የቀረ የኪችን ቦታ አለ ማለት ነው እንደምታዩት ግቢው 200 ካሬ ነው ከኋላ ሰርቪስ አለው እንደምታዩት ነው ይሄ እንግዲህ ጽድት ያለ ያለቀ ቤት ነው ማለት ነው ዋጋ ለምትሉ ደግሞ ይሄንንም 6,500,000 ብር ነው የሚባለው ማለት ነው ሰፈሩን አንነገርኳችሁም ቀበሌ 8 ነው 6 ሚሊዮን ብር የሚሸጥ ቤት ነው ማለት ነው እጅግ በጣም እርካሽ ነው እዚህ ጋር ምነግራችሁ ግን አንድ ነገር አለ ይሄ ቤት የሚሸጠው ባልና ሚስት ተጣልተው እነሱ ናቸው ማለት ነው መስማማት ስላልቻሉ በእነሱ በኩል የሚያድቅ ስለሆነ ነው ያው ይሄን ቤት መግዛት የምትፈልጉ ካላችሁ ማለት ነው ታች ስልካችን አለ ስልካችንን ተጠቀሙት ማለት ነው ወዶች እዚህ ጋር ደግሞ እንደምታዩት ማለት ነው ውስጡ ነው ማለት ነው አሁን ያሳየኋችሁ ቤት ውስጡ ነው ውስጡ በዚህ መልኩ ተሰርቶ አልቋል ማለት ነው እንደምታዩት ሙሉ ግርግዳው ሊሾ ተደርጎ አሚን ቻክ ተደርጎ ማለት ነው በዚህ መልኩ ተጠናቆ አልቋል ሙሉ ክላሱ ማለት ነው ሙሉ ክላሱ 5 እስከ ሻወሩ 6 ማለት ነው ሁሉም እንደምታዩት በዚህ መልኩ ተጠናቆ አልቋል ማለት ነው ቀለሙ ምንም በዚህ ፊኒሺንግ በዚህ መልኩ ተጠናቋል እንደምታዩት ይሄ ከላይ ጅብሰሙ በዚህ ነው ያው ፕላስቲክ አይደለም ጅብሰም ነው በጣም አሪፍ ነው ማለት ነው ከለሩ የተለያየ ከለር ነው ሁሉም ሁሉንም ማሳያችኋለሁ የቀራ አንድ ቤት አለ እሱንም ማሳያችኋለሁ አብራችሁን ቆዩ እሺ ወደዚህኛው ጸደ ቤት ስመጣ ደግሞ እንደምታዩት ነው በዚህ መልኩ አልቋል ጭቃ ቤት ነው ሰፈሩ በርበሬዎች የሚባልበት ሰፈር ነው ማለት ነው ካወቃችሁት ህጋዊ ነው በነገራችሁ ላይ ዛሬ ሙሉ ያሳየዋችሁ ቤት ጠቅላላ ህጋዊ ነው ማለት ነው ይሄም ህጋዊ ነው 200 ካሬ ላይ ያረፈ ቤት ነው ከጀርባ ሰርቪስ አለ ይሄም እንደምታዩት ጸደት ብሎ ያበቃ ነው ማለት ነው እጅግ በጣም አሪፍ ነው ውስጡንም ማሳያችኋለሁ ማለት ነው እየውላችሁ ውስጡም በዚህ መልኩ ተጠናቆ አልቋል ማለት ነው ጅብሰም ነው ሙሉ ክላሱ ጅብሰምና ቻክ ተደርጎ ማለት ነው ያለቀ ቤት ነው ይሄን ዋጋውን ደሞ ሰነግራችሁ 5 ሚሊዮን ይባላል ማለት ነው ያው ሰፈሩ እናንቱን ነው የቅድሙ 6 ነው ይሄ እንዴት 5 ሆነ ለምትሉ ብዙዎቻችሁ ያንኛው ወረ ውስጥ የገባ ነው እንደገና አዲስ ሰፈር ስለሆነ ነው ይሄ ደሞ ሰፈሩ በርበሬውን ነው እጅግ በጣም አሪፍ ላይ ነው አሁን ላይ እንግዲህ ያለው ወቅታዊ ዋጋ ይሄ ነው ሁላችሁንም ከልብ አመሰግናለሁ አብራችሁን ስለነበራችሁ እስካሁን ድረስ የነን መግዛት የምትፈልጉ ታች ስልኩን ተጠቀሙት ማለት ነው ስልካችንን ይጠቀሙት ይደውሉ እንግዲህ ገዥም ለሻጭ ማለት ነው ጥሩ ድል እንመኛለን ወሰላሙ አለይኩም